ማቆም ዲና ሰፊው መዳር ነው። ተመልካቾቻችን እየተወያየን ያለነው ከብሔራዊ ውትድርና ጋር በተያያዘ ነው። አብራችሁን ቆዩ። የዚህን ያህል ከጥቅሙ ጋር ካነሳን አሁን እንዲሁ ብሔራዊ ውትድርና ወደ ኢትዮጵያ ይምጣ ቢባል በእርግጠኝነት ብዙ የሚቃወሙ ሰው አለ እኛ ሀገር ላይ። ምናልባት በደርግ ጊዜ ቀደም ጨረፍታ አንስተውታልና አተገባበር ያሉኝ ነገር አለ። አተገባበሩ ሰው እንደሚወድ አንድን ነገር በራሱ ጥሩ መጥፎም ላይሆን ይችላል፣ አተገባበሩ ጥሩ መጥፎም ሊያደርገው ይችላል የሚል ሐሳብ ተነስተዋል። አንዳንዶች ሲናገሩ እናት በልጃው ላይ እንደተጨክን ያደረገ ብሔራዊ ውትድርና ነው ኢትዮጵያ ውስጥ የነበረው። ከቤተሰብ ውስጥ አንድ ሰው የግድ መሄድ አለበት ከተባለ አራት ልጅ ያላት እናት በቃ አንዱ ላይ ነው የግድ የሚጨከነው የሚል ሐሳብ አለ። ቀደም እናንተ ስታነሱልኝ ብሔራዊ ውትድርና የሀገር ፍቅርንም የሚጨምር ነው መገለጫውም ነው። አንዳንዱ ሰው ሀገሩን ሲወድ ይሳተፋል በዛ አቅጣጫ። ኢትዮጵያ ውስጥ ግን በተለይ በዚህኛው ጊዜ የነበረው ስደተኛ ነው ያደረገው ሰዎችን ይባላል። ምናልባት ኢትዮጵያ ውስጥ ይሄ ነገር ሁሉም ባንል ብዙ ሰው ውትድርና የብሔራዊ ውትድርና ሲነሳ ኮሽ እንዲልበት እንዲፈራ ያደረገው ይሄኛው ነገር ነው ማለት እንችላለን። ቀድም ያልኩት ነው። አሁን አጠቃላይ ፖለቲካል ሁኔታው ነው የሚወስነው። ኢንፋክት በብሔራዊ ውትድርና ስም ወንጀለኛም ልትፈጥር ይችላል። አሁን ጎረቤት ሀገሮች የምናየው ነገር እሱ ነው። በጣም ኮራፕት የሆነ ሚሊተሪ ሲስተም በሚኖርበት ጊዜ ከህብረተሰቡ የበለጠ ኮራፕት የሆነ ሰው ነው የምትፈጥረው። ኢንስቲቱሽናላይዝድ የሆነ በሙያው የሙያ ክብር ያለው ለህገ መንግስቱ በዛን ጊዜ ለሚኖሩ አሁን ላለው ኦር ለሚመጣው ህገ መንግስቱ ለዛ የሚቆም ስራው ሲኖር እንደተባለው ብዙ አድቫንቴጅ አለው። ለሀገሪቷም አድቫንቴጅ አለው፣ ለኢንዲቪጁዋሉም አድቫንቴጅ አለው። ሰራዊቱ በአንድ በኩል አጠቃላይ ፖለቲካዊ የሆነ መግባባት ከሌለ እንኳን ሌላ ሊያሰለጥን ራሱ ሰራዊቱም እርስ በርስ የሚጠራጠር በጣም ኮራፕት የሆነ ሁኔታም ሊፈጠር ይችላል። ኢትዮጵያ ውስጥ ፖለቲካ ሁኔታው እየተሻሻለ በሚሄድበት ጊዜ ሰራዊት ደግሞ የበለጠ ጠንካራ ሆኖ በሰራዊት ውስጥ ያሉትን ጠንካራ ጎኖች በደንብ ኤክስፕሎይት ማድረግ እንችላለን ማለት ነው። አሁን ምንድን ነው ወጣቱ እንዴት ነው የምንገነባው? ሰራዊት ውስጥ አስገብተን አይደለም የምንገነባው፣ ከትምህርት ቤት ጀምሮ በአጠቃላይ በህብረተሰቡ ያለውን እንቅስቃሴ መሰረት አድርገን ወደ ሰራዊት ሲገባ ደግሞ ተጨማሪ ነገር እንሰጠዋለን። ተጨማሪ ብቻ ነው የምንሰጠው። ህብረተሰቡ ውስጥ የተበላሸ ወጣት ካለ ሰራዊት ውስጥ ቢገባም ባይገባም ለውጥ አይመጣም። ህብረተሰቡ ላይ ጥሩ የሆነ የግንባታ ፕሮሰስ በሚኖርበት ጊዜ ወደ ሰራዊት በሚሄድበት ደግሞ የበለጠ ጠንካራ የሚሆንበት ሁኔታ ይኖራል ማለት ነው። አሁን ምንድን ነው አገራዊ መግባባት አለው ያው በእኔ የለም። አሁን ይሄ በሌለበት ጊዜ አሁን ኢንትሮዲስ እናደርግ ብትል ከጥቅሙ ይልቅ ጉዳቱ የሚበዛ ነው። ስለዚህ አሁን ምንድን ነው አገራዊ መግባባት ባለበት ሁኔታ ሰራዊቱም የመከላከያ ኃይሉም ኢንስቲቱሽናላይዝድ ሆኖ ስቴብል ሆኖ በሚሄድበት ጊዜ ይጠቅማል። እንዳልከው ግን አንዳንዱ ጥሩ ነገር በመጥፎ ሁኔታ ተግባራዊ ሲሆን በሰው ይጠላዋል። ምክንያቱም አድቫንቴጅ ምንድን ነው የሚለው ነገር አይቶ ባነሴ ነው። እና ምንድን ነው አድቫንቴጅ አለው፣ ዲስ አድቫንቴጅ አለው። ግን ኮንቴክስቱ ማተር ያደርጋል፣ ኮንቴክስቱ ይወስናል። አሁን አገር መጥራት አያስፈልግም ይሆናል። ወንጀለኛ ሆነ የሚወጣበት ናሽናል ሰርቪስ በብዙ ጽሁፎች አሉ። ምክንያቱም ሰራዊቱ ወንጀለኛ ነው፣ የወንጀለኛ ስርዓት አንሱ ነው የሚሆነው። ሶ ሰራዊቱ ፖለቲካሊ አንድ ህገ መንግስት ሄደው የህግ በላይነት በሚሆንበት ጊዜ ጥሩ ሰው በመገንባት የተለየ ሚና አለው፣ ቅድም ሲገልጹት የነበረው ማለት ነው። እና አሁን ምንድን ነው ከዚህ ጋር ተያይዞ በሚታይበት ጊዜ አሁን ለምሳሌ ኢንትሮዲስ እናድርግ ብንል ጥናት እናጥና ልን እንችላለን። ምክንያቱም ይሄ አሁን ያለው ፖለቲካ ሁኔታ ይቀየራል፣ አገራዊ መግባባት ይኖራል ከሚል አሁን ጥናት ማጥናት ተገቢ ነው የሚሆነው። አሁን ኢንትሮዲስ እናድርግ ብንል ግን የሚቻልም አይደለም የሚያስፈልግም አይደለም። ሁለተኛ ምንድን ነው ይሄ ትሬት አናሊሲስ አሁን የገበሬዎች ሀገሮች እንደ ድሮ
ኮንቬንሽናል የሆኑ ነገሮች ብቻ አይደለም አሁን ኮንቬንሽናል ያልሆኑ ነገሮች ናቸው የበዙም የሚሄዱት ሳይበር ጦርነት ጋር ተያይዞ በዋናነት ከኤርፎርስ እና ከኔቪ ጋር ተሳስሮ የሚሄድ ነገር አለ የመደበኛ የእግረኛ ጦርነት ትንሽ እየቀነሰ እየቀነሰ የሚሄድበት ሁኔታ ነው ያለው በተለይ ቀይ ባህርን ማዕከል አድርገን ስናይ የ18 ዓመት ነው ማስገባት ያለብን ወይስ ግራጁዌት ያደረገ ተማሪ ነው ማድረግ ያለብን ከሚሉም የሚነሳ ነገር ነው አሁን እንደነ የሚሆነው ባንድ ጎት ለምሳሌ ከ18 ዓመት ከሆነ ሚሊየን ሚሊዮን ይችላል ባንድ ጊዜ የሚገባው በ10 ዓመት ውስጥ 10 15 ሚሊዮን ወጣት ነው ማነሱ የሚሆነው ሶ ዊ ሃቭ ቱ ሜክ ሹር ዛት ይሄ የሚገባው ወጣት በደም ሰልጥኖ በደም ማነሱ አድርጎ መሄዱንም ማረጋገጥ ይኖርብናል ማለት ነው ኦኬ አመሰግናለሁ ምንድነው ለጀነራል ካሴ አንድ ቀደም ያነሳውት ላይ አንድ ጥያቄን የሆነ ነገር ሞዲፋይ ላርግና ላቀርብ ምንድነው አሁን ከመንግስት አንጻር አይደለም የኔ ጥያቄ ለምሳሌ ይሄኛውን የብሔራዊ ውትድርና ኢንትሮዱስ ማድረጉም ጋር አይደለም በዋናነት አሁን ብሔራዊ ውትድርና የሚባለው የሰፊው ህዝብ አለ አይደለ? ሰፊው ህዝብ ብሔራዊ ውትድርናን የሚረዳው እናንተ በመትረዱበት መንገድ አይመስለኝም እኔ። እንደሱ ምናልባት ሰፊው ህዝብ ጠቀሜታው ያልተረዳው ወይንም እናንተ እንደምታስቡት ሳያስቡ የቀረበት ምክንያት ይሄ ቀደም እኔ ያነሳሁት ምክንያት ሊሆን ይችላል ወይ? አተገባበሩ በድርግ ጊዜ በተለየ ተካሄደበት አፈሳ የነበረበት ማለት ሰው አምኖበት የሚሄድበት ሳይሆን በአፈሳ እና ብዙዎቹም ደግሞ ጉዳት እንደደረሰባቸው ሰዎች ያነሳሉና ምናልባት እነዚህ ነገሮች ይሆናሉ ለሀገር ፍቅር መንሰይ ይሆናል ተብሎ ሲታሰብ ሰዎች ሀገራቸውን ጥሎ እንዲሸሹ ስደተኛ እንዲሆኑ ኢትዮጵያንን አድርጎ ይሆናል ብለውም ያነሱ ሰዎች አሉ። እናንተ ደግሞ ሙያው ላይ በደንብ ስለነበራችሁ በጥልቀት ብሔራዊ ውትድርና እኮ ትሬትም ዊዝን ትሬት ማለት ነው። የስጋት አለ ተብሎ ሲታሰብ በቃ ጥሩ ነው በትንሽ አቅም ብዙ ነገሮችን ማድረግ ይቻላል። ብዙ ትንታኔ ሰጣችሁኛል። እኔ ተቀበየዋለሁ እሱኛው ነገር። ይሄን ነገር ግን ሰው ሲሰማ ባይፈልገው ምክንያቱ ምንድነው ብለው ነው የሚያስቡት። መጀመሪያ ስታቋቁመው በህገ መንግስቱ ህገ መንግስቱ ላይ ተረቆ መውጣት አለበት። አንድ ኢትዮጵያዊ ዜጋ እድሜው ከ18 እስከ 40 የሞላ ነፃ የሁለት አመት ግልጋሎት መስጠት አለበት የሚል ህገ መንግስት ላይ ይቀመጣል። ፔሬድ ያኔ ኮምፐልሰሪ ነው ማለት ግዴታ ነው። ማንኛውም ሀገሮች ላይ እንደዛ ነው ያለው። አሁን ወደ ደርግ ጋር እንምጣ። ደርግ በጦርነት ላይ ነበር። ጥሩ ካምፖች ቶላይ ደደሳ መስሎን አቋቋመ። በጣም ጥሩ የሆነ ካምፕ ነው። ሐኪም ዶክተሮች ናቸው ያሉት። ዶሮ እርባታ አለ። የከብት እንትን ወተት እንትን አለ። የእርሻም እንትን አለ። ያለ እዛ ለሚሰለጥነው እንትን ነው። ጥሩ ነው። አያያዙ ምኑ በሙሉ በትክክል ጥሩ ነበር። ግን ከዛ ልክ እንደወጣ ጦርነት ላይ ስለነበረ አሁን ስልጣናውን ጨርሶ ሄዶ ትምርቱን መቀጠል አለበት። ከዛ በኋላ ከባድ ነገር ሲሆን ነው መምጣት። አሁን እዛ ላይ ነው አፕሊኬሽኑ። እሱ በቀጥታ ወዲያው እንትን እንዳሉ ወደ ጦርነት ሪስ ከተተ። ያ ጥላቻን ፈጠረ። የሚሞትም ሰው ነበር። ግልጽ ነው። ያ ስተት ነው። ለዚህ ነው ጦርነት ሳይመጣብህ በፊት ጥሩ አንደኛ እኔ ከጦርነቱ የበለጠ ዛሬ ያለው ልጅ ነው ወጣቱ ዩኒቨርሲቲ ሲገባ ያልኩበት ምክንያት ዩኒቨርሲቲ የትምህርት ማዕከል ምርምር ማዕከል ነው። በደንብ አእምሮ መንፈሱ የተዘጋጀ ጠንካራ ዜጋ ነው መግባት ያለበት። እርስ በርስ የሚባል አይደለም። ዩኒቨርሲቲ ሊገባ እንትን ያለ ልጅ ታንኩን ቴክኒካሊ አንዳንድ ነገሮችን በቀላሉ ትምርቱን ሊቀበል ይችላል። እዚ ውትድርና ካምፕስ በሚገባበት ጊዜ ጫት አይቀምም። ሲጋራ አጤስም። This is a discipline. ሰውነቱ መቅረጽ አለበት። ሐሺሽ የሚቀም ሰው አለ። አይቻልም በሚሊተሪ ቤት ውስጥ። እኔ ያረር አካዳሚ እንትንስል
በምንም አይነት ጫት አንነካንም እርግጥ ሲጋራ እናጤዛለን ያም ቢሆን ካለው ኤክሰርሳይስ አቋያ እንጃ 3 ፒስ እንደው በቀን በታጤስ ነው እንትኑ ራሱ ኤክሰርሳይሱ እንትን ይላል እና ምንድነው እዛው ውስጥ የምታስተምራቸው ነገር ቀደም ፈቃዱ ተቅሶታል ባህልና ጨዋነት የሚባል ትምህርት አለ ወታደራዊ ትምህርት ኤቲኬት ሚሊተሪ ኤቲኬት ካበላሉ እሱ ገልጾታል አነጋገር ወታደርኮ መንገድ ላይ ሲሄድ ሲጋራ አጤስ መለየውን አውልቆ እዚ እንትን ሻጣርጓ አይሄድም ክብሩ ነው ምልክቱ ነው ኦል ዚስ ዲሲፕሊኖች በሙሉ አለባበሱ ጭምር ጸጉሩ ገላውን መታጠቡል ምንድነው ኢትስ ላይክ ድሪሊንግ ድሪል ማለት ምንድነው ሰልፍ አንድ ነገር እንዲህ ስታሽከረክሮ ይበሳልሃል አለ ነጋጠባ እንትን ስትለው ውስጡ እየገባ ሰው እየሆነ ይዳል ዋናው እኔ ስጋቴ ጥሩን ዜጋ ለመፍጠር ይሄ ነገር በጣም ጥሩ ተመክሮ አለው ግን አሁን ለምሳሌ ደርግ ቀደም ሲል ያንን ነገር ቢያወጣው ኖሮ ለካውን በጃኖይ ጊዜ እንትን ብሎ ነበር ቀጥሎ አውጥቶ ጦርነቱ ከባድ ነገር ሳይኖሮ በፊት እንደዛ ያሰለጠነ ልጆቹ ወጥተው ስራ ላይ እንትን ካሉ በኋላ የሶማሌ ጦርነት እንትን ሲል ገበሬ አይጠራም ነበር ያንን ነበር እንትን ማለት ያለበት የት ግን ወተፈሪቲዝ እንደዛ ልጆች እዛ ማሰልጠኛ ውስጥ ገብተው ሰው ነው የሆነው ጀግኖች ሜዳ ላይ የተሰለሙ ልጆች አሉ እኔ በጣም ማደንቃቸው ልጆች አሉ ዛሬም ጭምር ያ እኔ ፍላጎቴ ሰውን ለመፍጠር ጥሩ ዜጋን ለመፍጠር ይረዳል ኢትዮጵያ ደግሞ ከኢኮኖሚ ማቋያ ውስን ጦር ይዛ እነዚህ ልጆችን ትምብትል ትልቅ ነገር ነው። ቀደም አበበ ገልጾታል ጀነራል ከትምርት ቤቱን ትማለት አለበት። እኛ የነበርንበት ትምርት ቤት ግብረገብነት ተምረናል። አገሬ ኢትዮጵያ ብለን ዘምረናል። ዛሬ ይሄ ነገር ይጎላል። ግብረገብነት በደርግ ጊዜም ሲሰጣ ላይየው ዛሬም አልተሰጠም። መሰጠት አለበት። ሰው ነው አጠገብ ያለው ወንድም ነው ልታከብረው ልትወደው ይገባል ይሄ ነገር ከታች ተቆጥቁቶ ከመጣ እዚህ ውስጥ ይገባ ደግሞ ሞር ሲልድ ነው የሚሆነው ሚስ ካረገ ደግሞ እዚ ኮንዲሽን ታረጋዋል ይሄ በጣም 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 ጠቃሚ ነገር ነው እኔ እንደምታየኝ ይሄን ለማስተማር ያው ለጥንካሬው ሰልፉ የመሳሪያ ትምርቱ በጥሩ መኮንኖች በጥሩ ወታደሮች አሉ አሁን በፊት ሲያስተምሩ የነበሩ ማካስፈለገም ከሌለም እንትን ማድረግ ይቻላል ጥሩ ወታደር ፈልጉ ዛሬም ካሉትስ የህግ አስተማሪ የዜግነት ትምህርት የሚሰጥ ህግም ማስተማር አለ ወታደራዊ ህግ እኮ አለ ህገ መንግስት እንትን ውስጥ ህግ ውስጥ ዘርዘር ህግ ውስጥ ወታደራዊ ህግ አለ ማወቅ አለበት ምን ማድረግ እንዳለበት ምን ማድረግ እንደሌለበት ይገልጽለታል እዛ ላይ ባህልና ጨዋነቱ ማወቅ አለበት የሀገሪቷን ታሪክ መማር አለበት ታዋቂ ሰዎች ጋስት ስፒከርስ ሆነው መምጣት አለባቸው ተለያዩ ሰዎች ሚሊተሪ ሰዎችም ሊሆኑ ይችላሉ ሲቪል ሰዎችም ሊሆኑ ይችላሉ ሳይኮሎጂስትም ሊሆኑ ይችላሉ የታሪክ ምሁር ሊሆኑ ይችላሉ አንድ ሰዓት መጥቶ እኔ አሜሪካ ነገር ፎርት ኖክስ ማር ሐሙስ ጧት የጋስት ስፒከር እንትን ነው ፔሬን ገርማል ከዛ ሁሉ ትምርት በጣም ሁላችንም እናፍቀው የጋስት ስፒከር እንትን ነው ታዋቂ ለምሳሌ ጀነራል አብርሃም የሚባለው ሰከንድ ወልድ አብርሃም ታንክ የሚባለው እሳቸው ለምሳሌ አንድ ጊዜ እዛ መጥቷል ጀነራል ስታሪ ራሳችን የትምርት ቤታችን አዛሽ ሜጀር ጀነራል ሆኖ ይሞትበት በጣም ዳይናሚክ የሆነ ሰው ኮንግረስ ሜኖች ይመጣሉ የተለያዩ ሰዎች ይመጣሉ ሰዎቻቸውን ለመፍጠር እኛም አላይድ በመሆናችን ያንን ቀስመናል ስለዚህ ብዙ ሰዎች አሉ ብዙ መናገር የሚችሉ ሰዎች ሁለተኛ ነገር ደግሞ በዚህ በትምህርት ቤት ውስጥ ልጆች የተለያየ እምነት አላቸው እስልምናም ክርስትናም አለ እንደ እምነታቸው አንድ ቀን 45 ደቂቃ ልትሆን ትችላለች ትምርት ሊሰጣቸው ከዛ ውስጥ ቆንጆ ነገሮች ሰው መሆኑንና ጥሩ ዜጋ የሚሆኑን ትምርት መስጠት የሚችሉ ሰዎችን መድበ ያ ነገር ቢሰጥ ሰውን ሰው ማድረግ ይቻላል
ትምርት ሰውን ሰው ያረጋል ያንን አምንበታለሁ ሌላ ቀደም እንዳልኩ እድሜው 45 ድረስ አልኩ አሉ ለምሳሌ አሁን ጦርነት ይነሳል እንበል ባገሪቱ ዶክተሮች ያስፈልጋሉ አንዲሶች ያስፈልጋሉ ስለዚህ ይጥራሉ እነዚህ ሰዎች በፕሮፌሽናል ትላዩ ፕሮፌሽናል ሰዎች መጣው ቤዚክ ስድስት ወር አንኮርስ ይወስዳሉ የወታደር ስልጠናው ከዛ በኋላ እዛ በሚሊተሪ ተቋም ውስጥ ግልጋሎት ይሰጣሉ ነገ ደግሞ ጦርነት ቢመጣ ሪዘርቭ ሆኖ መጥቶ ነፃ ሰርቪስ ይሰጣሉ ለሀገራቸው ያንግዴ የድቤ እንትኑ እንትና የተለያየ ፕሮፌሽኖች አሉ ኢኮኖሚስት የምትፈልግበትም ቦታ ሊሆን ያንግዴ ማቆሩን አጥንቶ የሚያዘጋጁ ሰዎች ናቸው እንትን የሚሉት እና ያንን እንትን ለማለት ፈልገን ኮሎኔል የተነሳው ላይ ሐሳብ ይስጡኝ እስቲ አው ትክክል ነው ኢትዮጵያ ውስጥ በርካታ ነገሮች ናቸው ጥሩ ነገር ሆኖ ሳለ ትንሽ መልካቸው ነው በሂደት በርካታ የዚህ ሁሉ መሰረቱ ምንድነው የፖለቲካ እንትኑ ነው መደላድሉ ጥሩ ያለመሆኑ እሱ ችግር የሚፈጥረው ነው የተለያዩ ስርዓቶች ምን ቀላል አይደለም በንጉሱም ጊዜ በጋጣሚ ነበርኩኝ በደርግም ጊዜ አሁንም ባይሆንና ሁለት ስርዓት ነው ደግሞ እዚህ የጀመረው አይቻለሁ እኛ ጋር ጥሩ የሆነ መጥፎ የሆነ ነገር አለ ለምን ስንተገብረው ከየራሳችን ፍላጎትና ከእንትን አንጻር ስለምንተገብረው ነው ኦር ደንቡንና አዋጁን የሀገሪቱን የህዝቡን ፍላጎትና ለህዝብ በሚጠቅም መልኩ ስለማንተገብረው ነው ለምሳሌ እኮ ሰፈራ ኢትዮጵያ ውስጥ መጥፎን ትንስም ነው ያለው አሁን ካለው የፖለቲካ አስተሳሰብ አንጻር ሰፈራ ማንጋማን ያሰፍራል ሊልህ ይችላል ግን ሰፈራ ግን እንደ ሀገር ሆነን ሀገራዊ መግባባት ኖሮ ስናስበው ግን የተቸገረ አካባቢ በረባ አካባቢ መስፈር ኖርማል ነው ማለት ነው ስለሱን አሁን አግባባትም ስንል ብሔራዊ ውትድርናን የምናስበው ምንድን ነው ኢትዮጵያ ውስጥ አሁን 70-80 ብሔረሰቦች አሉ ይባላል ጃንጥላ ነች ይችን በሙሉ የሚጠብቋት ልጆቿ በአንድ ላይ መጥተው እንዲሰሩ ማለት ነው ቅድም ያበበ ያለው በርካታ የራሱ ጥቅም አለው በብሔራዊ ውትድርናም ጊዜ ነበር አሁንም አልፎ አልፎ ስናየው በርካታ ኢትዮጵያ ልጆች አንድ ቦታ ሲበሉ ሲጠጡ እዚህ እንደዚህ አይነት መናቆር ውስጥም አይገቡም ከፍተኛ ፍቅር ነው ያላቸው የሆነ ማሰልጠኛ ውስጥ ሄደ ብታይ የሁሉም ብሔረሰቦች እንትን ዘፈን ጭፈራውን አይደለም የምልህ ፍቅራቸውን የምታይበት ቦታ ነው እና ግን እንዴት ሆነ አላማውን ሳተ ይሄንን የሚያሳተው ግድ ከሌላ ጣት ለመጠቆም አይደለም ሁኔታውን በወቅቱ የነበረው ሁኔታ የሚያስገደደው ነው በቃ በዛ ወቅት የነበረው የጦርነት ሁኔታ ምናልባት ያ መንግስት መሆን በሚገባው አለመምራት አቀማንሶትም ሊሆን ይችላል አላውቅም ግን ተቋሙም እኮ አቋቁሞ ነበር ደርግ እንዴ ብሔራዊ ውትድርናና ሲቪል መከላከል መምሪያ የሚባል እኮ አቋቁሟል ብሔራዊ ውትድርና ሌላ ጉዳይ ሲቪል መከላከል እኮ ሞክሯል ህዝቡ አንድ ችግር ቢደርስበት ለህዝቡ ሊደርስ የሚችል መምሪያ እኮ ነው ድርቅ ምን ይሄ ሀሙላት ምናምን የሚባሉ ሁሉ ሲቪል ዲፌንስ እኮ አቋቁሟል እንደገና ብሔራዊ ውትድርናን ተግባራዊ ለማድረግ ወታደር የሚመረምር እኮ ሚሊተሪ ምንድነው ወታደራዊ ኮሚሳሪያት እኮ አቋቁሟል በመላ ሀገሪቱ እስከ ወረዳ እስከ እንትን እኮ አቋቁሟል የተቋም ችግር የለበትም ግን ምን ሆነ ስንትን ሲለው ያነቀ ገበያ ሲመጣ ሰውን አንቆም ሄድ ከእንትን ላይ ይዞ መውሰድ ደና ሰመድ ያለው በውበውላይ ወደ አሜሪካ ሌላው ግን ከእንትን እየተጠለፈ ሲሄድ አሃ የሚል ነገር ፈጠረ ይሄና መጨረሻም ደግሞ አይደለም እኮ ብሔራዊ ውትድርና ኢትዮጵያ ውስጥ እኮ ውትድርና ጥሩ አይደለም እንትኑ ስሙ ሁለት ወገኖች እኮ አንዱ ትግል ተጥቀጥቀል በተደረገ ጊዜ ቦታ መቀየር አለ መሸናነፍ አለ ያለ ነው እኮ የውትድርና እንትኑ እስካሁንም ድረስ የሆነ እኮ ጥቁር ነጥብ ያለበት ይመስለኛል ውትድርና ምርጥ ሙያ ነው ምርጥ ዜጎች ሀገራቸውን ሊጠብቁ ለገንዘብ ሳይሆን ተቀጥረው ሳይሆን ሀገራቸውን ሊጠብቁ የሚገቡበት ሙያ ነው እኮ የሚል አይደለም ያለው ማለት ነው ወይ ስራ ይፈታ ወይ ስራ ያጣ ስራ ማኛ ቅድም እንደተባለው የቦዘኒም የምንም ሊሆን ይችላል ምርጥ ምርጥ እንዳሉ ሆኖ ማለት ነው እና አይደለም ብሔራዊ ውትድርና ውትድርና ትክክለኛ ቦታን እስካሁን አላገኘም አሁንም ተግባራዊ እናድርግ ይባል ሊሆን የሚችል አይደለም ለምን ያለው ፖለቲካ ሁኔታ ለዚህ መደላደል የሚሆን አይደለምና ብሔራዊ ውትድርና ማለት ዜጎች በሙሉ ተሰባስበው አለክፍያ ሀገራቸውን ለመጠበቅ መስዋዕት ለመሆን ዝግጁ የሚሆኑበት ማለት ነው የብሔር የምናምን ሳይፋለሙ አንድ የሚሆኑበት ነው አሁን እሱ አይደለም ፖለቲካሊ እሱን እየሰራን ነው ወደዛ ልንሄድ ነው በቅርብ ጊዜ አንድ ሴናሪዮ ሰምተናል
ያን ሴናሪዮ ተግባራዊ ለማድረግ ስራ የሚፈልግ ቢሆንም እና ያ ሁኔታ ሲመጣ ግን ከወቅቱ ጋር ተጨባጭ ሊተገበር የሚችል የዛሬን 20 30 40 ዓመት አንተ አፕላይ ላድርግ ብትል አይሆንም። ኮንቴክስቱ ተለውጧል። ስለዚህ ለሚመጣው እንትን የሚጠቅም ለኢትዮጵያ ትሬት የት ሊሆን ነው የሚችል የሚልን እሱን ታሳቢ ያደረገ እንዴት እንሄድበት የሚል ጥናት መጀመር ይቻላል። ትክክል ነው ጀነራል አበበ እንዳለው ያስፈልጋልም። ለምን ሌላው ነገር ሲሰራ ጎን ለጎንም አብሮ መሄድ ያለበት ጉዳይ ስለሆነ ትልቅም የሀገር ጉዳይ ስለሆነ የናሽናል ሴኩሪቲ ኢሹ ጉዳይ ስለሆነ ማለት ነው። ስለዚህ ህብረተሰቡ ለምን ጣላው ቀድም ባልነው ምክንያት ነው እምትናገረው ሌላ ምስራው ሌላ ሲሆን ህብረተሰቡ ምን ጊዜም ይጣላል ማለት ነው። በግድ አንተን ወስዶ እዛ ጎረቤት ያለው ልጅ ደግሞ ሌላ ቦታ ሲሄድሻል እንት ነው ያለው በየቁም ሳጥን መደበቅ በየምናምን እንትን ሆኗል ማለት ነው። ፖለቲካውን ራሱ ሊመራው አልቻለም ያ መንግስት ማለት ነው። ፖለቲካው ኩን ሽነፈው በውትድርና ነው ሁለቱም ላይ ነበርኩኝ። ጀነራል አበበ ጀነራል ካሳይ ባለፈው ስርዓት ነበርኩ ነው ኮዛ እስከ ሻለቃ ድረስ ነበር። ከዛ በኋላ አሁን ደግሞ በአሁን ስርዓት ነበርኩ ነው ከጀነራል ባድመ ነበር አብሬ ከጀነራል አበበ። እኔ ለሁለቱም ለመንግስቱም ለመለስም አይደለም እንትን ያልኩት ለኢትዮጵያ ነው ምሳሌ። እና ውትድርናም ቢሆን አሁን ወደፊት ይሄን አይነት አስተሳሰብ ይዞ ካልሄደ አይደለም ብሔራዊ ውትድርና ውትድርናውም ላይ እንትን ያመጣል ማለት ነው። ግን ትልቅ የተከበረ ሙያ ሌላውን አንደርማይን ማድረግ አይደለም። ለምን ለወታደር በሚሰራው ልክ ብር ልክፈልህ ብትለው የደሞዝ ጉዳይ አይደለም። ቅድም ያልኩት ፓይለት አይደለም ኢትዮጵያ አሜሪካ ልትከፍለው አትችልም። እና ህብረተሰቡን አትፈርድበትም። በተጨባጭ ነው የሚያው የሚያውን ነው እንጂ የሚሰማውን አያምንልህም። ግን እንደ ዜጋ ግን ስትመለከተው ብሔራዊ ውትድርና ናሽናል ሰርቪስ የዜግነት ውትድርና እኮ ነው የሚለው ሁሉም ዜጋ እንዲያገለግል። እኛም ሀገር በአዋጅ ወጥቶ ነበር ወንዱም ሴቱም ተግባራዊ ሳይሆን ነው የቆየው። ወንዱ ብቻ ጀመርና እኛ ጋር እስራኤል ጋር ብትሄድ ግን የተለያየ የራሱ አዋጅ የራሱ አሰራር አለ ወንዱም ሴቱም። ፊንላንድ የትድ ለምን የግዴታም ቢሆን አምነውበት እንትን ነው ብለው የሚገቡበት ነው። ግን የግዴታ ነው በአዋጅ እና በቃ ያችን ሀገር የሚጠብቁባት ፖለቲካው አላማ ህገ መንግስት ብላ ያስቀመጡትን ነገር አንዱ የሚጠብቃል ህዝብ ነው የሚጠብቀው ይገባኛል። ግን ያ ህዝብም እዚህ ውስጥ እየመጣ በትክክል አምኖ የሚሰራበት ሲሆን ጥቅሙን ያየዋል። እኛ ጋር ግን ልክ እንደ ሰፈራው ማለት ነው። ኢህአዴግ ስልጣን ሲይዝ እና እንትን ሲል ሰፈራ ላይ ነበረው ሰው ራሱን ጭምር ሳያምን ነበርና እየተገፋ የሄደው ቦታውን ለቆ ነው የተመለሰው። ቦታው ብሔራዊ ውትድርና ላይ ያየን ወደ ጦር ግንባር ሲሄድ ከመኪና ላይ እየወደቀ ዘለለ ነው የሚጠፋው። ምሽግ ላይ ደርሶ ከምሽግ ላይ ለምን ልቡ ሀርቴን ማይንስ የሚባለውን ነገር ካልገዛህ ለምንም አትገዛው። ስለዚህ አሁን ይህን ስናነሳ ይሄ በጣም ምርጥ የተቀደሰ የሀገሪቷ ትልቅ እንትን ነው። በደንብ ተቋማት ኖረውት ፖለቲካው መልክ ይዞ ጥሩ መደላደል ሲይዝ የሀገሪቷን ሀብት ለዚህ ለሰራዊት ቅድም እንደተባለው 60-50 ሺህ ምርጥ የሆነው ብቻ ይኖራል። ሌላው በሙሉ ሪዘርቭ ነው። በንጉሱ ጊዜ ብሔራዊ ጦር የሚባለው እኮ ስንት ብር ነው እየተከፈለው እኮ ያርስ ነበረ። ችግር ሲመጣ ግን በሰላም ጊዜ ከፖሊስ ጋር አካባቢውን እንትን ይላል። ጦርነት ሲመጣ ከመደበኛ ሰራዊት ጋር ነው ገብቶ የሚዋጋው። እና የሀገር ጉዳይ ነው ይሄ ምናምን የከሌ የከሌ አይደለም። በአጋጣሚ ደርግ ሞከረው ስለወደቀ ደርግነ ከሁሉ እንትን ማለት መጥፎ ነው። ቅድም ያልኩት እንትን ነው ትልልቅ እንትኖች ተቋማት አግሮ ብሔራዊ ውትድርና ሲቪል መከላከል መምሪያ ህብረተሰቡንም ወታደሩንም ምን የሚለውንም አቋቁሞታል። ግን አመለካከትና አሰራር ውስጡ የፖለቲካ ችግር ስለነበረበት በተበላሸ ተገበረው። እኛ ሀገር ችግር ነው ሁልጊዜ እንትናችን ጥሩ ነው ፖሊሲያችን አተገባበራችን ችግር አለው። አሁንም ነው እኮ የሚባለው አቻምና አምናም ይባል ነበር ፖሊሲያችን ጥሩ ነው ችግራችን አተገባበራችን። አተገባባሪን ያልያዘ ፖሊሲና ስትራቴጂ ለመሆኑ ማን ነው? እሱ ራሱ የተበላሸ ነው ማለት ነው ፖሊሲውም እንትኑ። ስለዚህ አተገባበሩንም ጭምር ሊተገብር የሚችል መሆን አለበት ያ ስትራቴጂ ያ ፖሊሲ። እና ይሄ በዚህ ብቻ አይደለም በበርካታ ነገር ላይ ነው። ሶ የሆነ ነገር ፖሊሲው ጥሩ ነው ስንል ያ ፖሊሲ ሊተገበር የሚችል መሆን አለበት፣ በትክክል መተግበር አለበት፣ ቁጥጥር መደረግ አለበት፣ የተፈለገውን ውጤት ማምጣት አለበት። ካላመጣ መጀመሪያውንም በሽተኛ ነው ማለት ነው ያ ነገር ወር ስትራቴጂ ወር ፖሊሲ። የፖለቲካ ችግር ነው ኢትዮጵያ ውስጥ ያለው። እንግዲህ ይሄ የፖለቲካ ችግር ዘመን አልፈታውም እየተገላበጠ የመጣ እንደሆነ ነው እኔ እየተረዳ ያለሁት። እና ይሄ ብሔራዊ ውትድርና የሚባለውም ሀሳብ ፖለቲካው ጥሩ ግራውንድ ላይ ቢቀመጥ ቢሆን ምንም ችግር የለውም ጥሩ ነገር ነው ጠቃሚ ነው የሚል ነገር ላይ ደርሰናል። ይሄ ፖለቲካ ችግሩ እንዴት ይፈታ?
በጣም ሰፊ ሐሳብ ነው ግን አጠራጠራ አድርገን ማለት የምትፈልጉትንም እግረ መንገድ እንደመፍትሄ ሐሳብም ተቆመን እንጨርስ ከብሔራዊ እንግዲህ ወታደራውንስ ምን ነው ዘሃይስ ሳክሪፋይስ የሚከፈልበት ዘሃይስ ለሀገር ዘሃይስ ሳክሪፋይስ የሚከፈልበት በመሆኑ በጣም የተከበረ ሙያ ነው ግን ሁልጊዜ ከሥርዓቱ ጋር ይያያዛል አሁን የብሔራዊ ውትድርና እኔ እንደምረዳው ለምሳሌ በደርግ ጊዜ ብሔራዊ መግባባት ስል ምን ማለቴ ነው ህብረተሰቡ ልጄን ወደ ጦርነት መላክ አለብኝ ጦርነት ነው ያለው ኦር ለጦርነት መዘጋጀት አለበት የሚል አስተሳሰብ መኖር አለበት ያለቀሰ ቅድም ያልከው ያለቀሰ እየደበቀ በሚሄድበት ጊዜ ይሄ መቆም አለበት መሰረታዊ ፖለቲካው ችግር አለበት ማለት ነው መሰረታዊ ፖለቲካው ችግር በማይኖርበት ጊዜ ግን ምንድነው እንዴ አግጭ ሀገር ማን ይጠብቃታል ና ሂድ ሰልጥን የሚል ወላጅ ሁሉም በሚሆንበት ጊዜ ይሄ ከነ ሞራል ነው የሚሄደው ያለቀሰች ስትልከው ግን ኦረድ ምርኮኛ ምክንያቱም ሞራል የለው ስለዚህ ፖለቲካል ማንስም መግባባት የሚለው አጠቃላይ እንደዚህ ፖለቲካ ሰዎች ማለት አይደለም አሁን ፖለቲካው በሚመለከት ምንድነው እኔ እንደ ናቹራል አድርገን አሁን ኢትዮጵያ ውስጥ ያለው ማንስም ሌሎች ሀገሮችም የነበረ ወደ እድገት በሚሄድበት ጊዜ አንዳንድ ጊዜ አንድ እርምጃ ወደፊት ሁለት እርምጃ ወደኋላ እንሄዳለን አንዳንድ ጊዜ ሁለት እርምጃ ወደፊት እየሄድን እኔ አሁን ከፍተኛ ችግር አለብን ነው ግን ፕሮግረስ እያደረግን ነው ደረጃ በደረጃ ፕሮግረስ እያደረግን ነው ይሄ በሚሆንበት ጊዜ ሳይድ ባይ ሳይድ ማለት ምንድነው አሁን ትራንዚሽን ነው ያለ ነው በዛ ትራንዚሽን ውስጥ በጣም አስቸጋሪ የሆነ ትራንዚሽን ነው ያለፍነው ያለ ነው እኛ ባን በኩል ከካፒታሊዝም ወደ ከፊውዳሊዝም ወደ ካፒታሊዝም ማለት ነው ከአውቶቶሪያን መንግስት ወደ ዲሞክራሲ በሌላ ደግሞ የጀነሬሽን ለውጥም ማለት የፓወር ሴንተርም ማለት እነዚህ ሁሉ ነው የተወሳሰቡት ግን ሞር ኦር ሌስ የሚፈታ ነገር እና የተሻለ ሁኔታ የሚመጣበት ሁኔታ ነው ማየው ግን ስቲል አሁንም ብዙ ክርክር ብዙ ችግሮች ይኖርብን ይችላል ስለዚህ ምንድነው ፖለቲካው ማለት ነው ስካለውን አድረስ ሰራዊቱም ይዋረዳል ለሀገሩ ህይወት ለመስጠት የተዘጋጀ ማለት ነው የሚዋረድበት ሁኔታም ይኖራል ፖለቲካው መጥፎ ከሆነ ፖለቲካው ጥሩ በሚሆንበት ጊዜ ደግሞ ሰራዊቱ በከፍተኛ ደረጃ የሚያማንስ ነውና ካሁን ጀምሮ ግን ጥናት ማጥናቱ ተገቢ ይመስለኛል ፖለቲካችን እንዴት ጥሩ ይሁን ጀነራል ወደኋላ ልሂድና ቅድም ገልጬው ነበር በህገ መንግስት የተቀመጠ መሆን አለበት አንድ ዜጋ ነጻ ግልጋሎት በፈቃደኝነት መሰጠት አለበት የሚለው ያው እድሜውንም እንትን አድርጎ ህገ መንግስቱስ መቀረጽ አለበት በፈቃደኝነት ያ ከሆነ አንተ እሱን ስትጠራው አናውንስ ብቻ ማድረግ ነው ያለብህ ይመጣል ህገ መንግስቱ ላይ ያለ ነገር አሁን እኮ በደርግ ጊዜ መልመላ ነው የተደረገው በነገራችን ላይ ደርግ እኮ ሻቢያና ወያኔ ብቻ አልነበረም ጥላት ወይ ሞነግ ብቻ አይደለም ወደ 120 ምናምን ገደማ አሉ ትንሽም ይሁን ትልቅ ያ ሁሉ ሰራዊት ውስጥም ህዝብ ውስጥም አለ እሱን ለማስጠላት አንጠልጥሎ ነው እንትን የሚለው ልጁ ደግሞ አያውቀውም ይሄን ነገር በትክክል ይሄ አዌርነስ መኖር አለበት ለዚህ አሁንም እኔ በጥሩ ጎን ነው የምናገረው እግዚአብሔር ፈቅዶ አሁን ቀደም ፖለቲካው እንዴት ቢሆን ነው ላልከው ነገር አሁን ቀኑና ጊዜው ፈቅዶ እነተኛ ምርጫ ተደርጎ የፖለቲካ ድርጅቶች አገራችንን እንገንባ እኔ ላሸንፍ ያ ከሌ ሳይሆን በጋራ እቺ እንደ ሀገር እንገንባ ብለው አሜን ብለው ጥሩ ውድድር ተደርጎ ሲወጣ ቀድም ያልኩ ህገ መንግስት ውስጥ ይሄ ተቀርጾ ይገባል አዌርነሱን ተሰጣለ በትምርት ቤት የዜግነት ትምርት አለ ማንም ሰው በምንም አይነት ይሄንን ግልጋሎት ያደርጋል አውቀዋለሁ ማለት ነው መቼ ነው እኮ ዩኒቨርሲቲ ስገባ
ሁሉም አይጠራም ብዙ ልጆች ናቸው ዩኒቨርሲቲ አቅማችን ምንድነው ሶስቱ ካምፖች 2000 ቢይዙ 3000 እንደ ኢኮኖሚ ለምን ለልጁ ቀለብ ተሰጣለ ዩኒፎርም ተሰጣለ አንድ ሙሉ ሲቪል ልብስ ተሰጣለ የኪስ ገንዘብ ተሰጣለ ይሁሉ ገንዘብን የሚጠይቅ ነገር ነው እዛ ተቋም ውስጥ ደግሞ የልማት ነገሮች የምታረጋቸው ነገሮች አሉ ሴልፍ ሰፊሽንት ሆኖ ሚበላውም ነገር ከዛ እንትን እዛም ላይ ወጥቶም ይሰራል እርሻዎች አሉ መቆጥበት ምናምን ማወቅ አለበት እኛኮ ጓራችንው ብዙ ቦታ አለን እኮ ቲማቲም እና ቃሪያ እንኳን መትከልኩ አንፈልግም እኮ ግን ዛቤ አይደለም ፈረንጆች በቆርቆሮ አድርጎ ናቹራል ነገር እንብላ ምናምን ከሱፐር ማርኬት ብሎ በበራቸው ላይ ያረጋሉ እኛኮ ብዙ ነገሮች አሉ እንደዚህ አይነት የግብርና ሰዎች ምዛ ላይ ስላሉ አዌርነስ ያዌርነስ ትምርት ተሰጣለ እኔ ጊዜው ሲደርስ አምናለሁኝ ግዴታ የኢትዮጵያ ዜጋ በዚህ ነገር ውስጥ ማለፍ አለበት ጥሩ ዜጋን የምንፈጥርበት ነገር ነው ያለፈው አይነት ስህተት እንዳይኖር ጦርነት ሊመጣ ሲል ሳይሆን ቀድመ በህግ አስቀምጠው አስር በትምርት ቤት አስተምረው ጊዜው ሲመጣ እንትን ይላል ለልጁ በጣም ይጠቅመዋል አይተን እንደሆነ ናልባት በጃኖ ጊዜ እኮ ከዩኒቨርሲቲ ናሽናል ሰርቪስ የሚባል ነበር እኮ ያስተማሪ ሾርቴጅ ስለነበረ ዩኒቨርሲቲ ሰከንድ ኢየር ነው እንደዚህ ሲደርሱ መተው አንድ አመት ያህል በነጻ ትንሽ የኪስ ገንዘብ ምናምን ተሰጥቷቸው የቤት ክራይ ምናምን አድርጎ እንትን ይሉ ነበር ለምን በወቅቱ የአስተማሪ ሾርቴጅ ስላለ በሃይ ስኩል ደረጃ የሚያስተምሩ አስተማሪ ሾርቴጅ ስለነበረ በዛ ነው ያው እንግዲህኛ በደማርያም የገባ ነው አስተማሪ ለመሆን ነበር እሱም ጫካ ገባ ወታደር ቤት ገባ ግን አስተሳሰቡን ወሰድ ያንን ጎላቸውን እስኪመቱ ድረስ ለጊዜው የሚሸፍኑ እንትን አርጓል እና አሁንም ቢሆን ጥሩ ዜጋ ለመፍጠር ከዚህ ካንዳንድ ሱስና ካንዳንድ ነገር እንዲላቀቅ ደግሞ የውታደር ስልጠና እኔ በጣም ደስ የሚለኝ ትዝ ይለኛል አካዳሚ ስንማር ፈርስት ኢየር ላይ ኢንዱራንስ ነበር ሄልሜቱንም መኖንም ፓካችንን ማርገን ከአማሬሳ ወደ ላይ ወደ እንትን ኮምፒቲሽን ነው እና መሰናክልን ሰራል ያቀተናል አንዳንዶች ማከላችን ያሉ ልጆች ኢንተር ካምፓኒ እንትን ስለሆነ ፍቄ ከከበደው ጠመንጃውን እኔ ቀበላለሁ አይዞ በርታ ይልናን እንዳይቆም ነው ልባርክ ሰው ከደከመ በኋላ ብዙ ጉልበት እንዳለው ያወቁት ያኔ ነው keep on going ደከመን ካልክ በኋላ ውስጥ ብቃት አለ ጉልበት አለ ያቺን ደሞ አንድ 10 15 እርምጃ ሲጨምር ደሞ የበለጠ ተንካራ ነው የምትሆን ይሄ ነው ወታደር ቤት ውስጥ እንትን የምትለው ጦርነት ላይ አሁን ለምሳሌ እኩል ነው የምንጠምደው ያም ከዛ እኔም ከዚህ ምራቁን ውጦ በትግስት የቆየው ረጅም ጊዜ የቆየው ነው አሸናፊ የሚሆነው ሰዎቹ ካልሞቱበት እናንተና ከተመጣጣኝ ከሆነ ዝም ብሎ ጥርሱን ነክሶ እንትን ያለው at the end of the day አሸናፊ ሆኖ የሚወጣበት ነገር አለ ብዙ ነገሮች አሉ ስለዚህ እንደዚህ አይነት ነገሮች የማታገኛቸውን እዚህ ውስጥ ታገኛለ አሁን ለምሳሌ አንድ ምሳሌ ልስጥ አሜሪካን ውሰድ ትላልቅ ሀገሮችና አውሮፓ ውስጥ ተሰዳቸው ወታደር ቤት 45 ምናምን ሲሆን ጥሮታ እንዲወጣ ያረጋግታል ይሄ ሰውዬ ፖቴንሻሊ ስትሮንግ ነው የተማረ ነው ከዌስት ፖይንት ግራጁዌት ያደረገ ኦፊሰር ነው ሻለቃ ነው ይወጣና ትላልቅ ኮርፖሬሽን ውስጥ ነው የሚሰራው ትላልቅ እንትኖች ውስጥ ለምን ዲሲፕሊን የሆነ ሰው ስለሆነ ማኔጅ ማድረግ ይችላል አይናቅም እኔ ወታደር ቤት ያለን ሰው በእውነት ነው ማለት አሁን የኛ ሀብታሞች ምን እንደሆነ አላውቅም እንደዚህ አይነት ብቃት ብዙ ሰውን የመሩ እንትን ያላቸውን ሰዎች ቢጠቀሙ ይጠቅማቸዋል ሰውን አያያዝ አለ የግቢውን አያያዝ የንብረት አያያዝ ከሰው ጋር ኮሙኒኬት የማድረጉ ነገር እንደዚህ ነገሮች ወታደር ቤት ውስጥ ያሉ ናቸው እንግዲህ እግዚአብሔርን መጪውን ጊዜ ደና ሲያረግ ህገ መንግስት ይወጣ
እዛ ላይ ተቀርጾ ቢወጣ ነው ደስ ይለኛል። እሺ ይሄን ነገር ለመስራት እንትኑ አንስተናል። በአጠቃላይ ስርዓቱ የብሔራዊ ትድና በራሱ መጥፎ አይደለም። እንደ ስርዓቱ ነው የፖለቲካ እንትኑ ነው ተግባራዊ የሚያደርገው ጥሩ መጥፎም የሚያደርገው ልክ እንደሌላው ነገር ሁሉ ፖለቲካው ምን መሆን አለበት? ብዙ ፖለቲከኛ አይደለም እንደዋ ተራሪ ገለ መግለጽ ያህል አልፎ አልፎ የሆነ እንትን ላይ ሲቀርብ አነሳው አለው እንደዚህ ሚዲያ ላይ እኛ ሀገር ውስጥ አንደኛን የኛን ሀገር ብቻ አይደለም ደና ደባብ ሲና ሁሉም ጋር ነው የባሰማ አለ። አሁን እዛ ይባሳ አለ እኛ ይባሳ አይደለም። አሁን ምን እናጋገረው ስለኛ ነው። ስለዚህ እኛ ጋር አሁን ያለው በተጨባጭ ለውጥ መጥቷል። ለውጥ የመጣው የሆነ ችግር አለ ተብሎ ነው። እና አሁን ካለንበት ደረጃ ደግሞ ይሄ የኔ ብቻ የሚል አባዜ አለ በየቦታው። ይሄ የኔ ብቻ የሚልና አባዜ መተው ነው። ማንንም አላረጋገጠለትም ያን የሱን እንትን ማለት። አንደኛ ህዝብን ነው የሚመረው ማንኛውም ቢሆን ከቲም ይምጣኛ ሀገር ቋ 17 ፓርቲ ነው ያለው ለነገሩ ያስፈልግም ነበር ይሄን ያህል ሰብሰብ ለትንሽም አስፈላጊ ነው። ስለዚህ የኔ ከሚል መውጣት ለምን ይሄው ቆንጆ ነገር እየተመኘን አይደለ? ሀገራችን ስለ ብሔራዊ ውትድርና እኮ ማንሳት ማለት ስለ ሀገራችን ኢኮኖሚ ማደግም ጭምር ማለት ነው እኮ በሌላ መልኩ። ለዚህ ታውጣ የነበረውን እንዲህ ብታረክ ይሄ ዜጋ ለጦርነት ብቻ አይደለም ሁለት አመት ካገለገለ በኋላ ወጥቶ ወዴት ነው? ወደ ኢኮኖሚ ነው የሚገባው። ዝም ያለ አሻፊ እንትን አይደለም። ቻይና ያሾፍብሃል እኮ አሁን ቻይናን እኔ ንቄ አይደለም ቻይና ሁለተኛው እንትን ነው ካለም አሁን ትልቋ ጋር ግን መንገድ ስንሰራ አስተውሳለሁ የሆነ የኛ ሰው ይቆም ነበረ ባካፋ እንዳይቆም ቆረጠበት ቻይና ካንተኑን የኛን ሰው ስራ ይሰራም ለማለት የኛም ሰው ነው እኮ መልሶ የሚተርተው እና እንደገና ቢቆርጥበት ቁጭ አለበት እንዴ መተረቻ አራሳችን ላይ ምን ተርታለን እና ትንታክ ትውልድ ነው ያለው ስራ ከሰጠ ሁኔታ ካመቻቸህለት ስለዚህ ብሔራዊ ውትድርና ውስጥ እንዲህ ተገርቶ የሚወጣው እኮ የህዝብ እንትን እንኳን ያስፈልግ ይሄው ሰማን አይደል እንደ ኖርዌይ እንደ 5 ሚሊዮን ምናምን እኛ እኮ 100 ምናምን ሚሊዮን ነን የዛሬ 60 አመት እኮ ጃንሆይ እኮ ለኖርዌይ እርዳታ ሰጥቷታል 80 ሺህ እርዳታ ሰከንድ ወርልድ ላር ላይ እንትን ሂትለር እንትን ስላላ ለእንግሊዝ ሰጥቷል እኮ ጃንሆይ ለኬንያ ሰጥቷል በርካታ ቦታ ሊቢያ ልጅ ለብስት ካታገር ይሄ ጉራ ወይ ሞራል ወይ ሞቅታ ንግግር አይደለም። ስለዚህ እኛ ጋር ንስራ ካለ በጣም የተቀደሰች ሀገር ህዝቡም እዚ ሌላ ነው እጪ ሴ ሌላ አይደል እንደኛ ህዝብ። ስለዚህ ይሄ ብሔራዊ ውትድርና ጥሩ ነው ስንል ሁኔታው ብንመቻችልን ይሄ ያዘን አባዜ ወደ ችግር እንዳይገፋን ቀልድ ይመስለዋል አሁን ሰው እቺ ትልቅ ሀገር ስንጓተት የሆነ ቦታ ሽንቁር ከመጣ እንስራ ኳኮ ሽንቁር ከመጣ ፈሶ ያልቃል። ይሄ እኮ ጎረቤታችን ሱዳን ያ እኔ ሱዳን ሳው ሱዳን ነበርኩኝ እኔ አንድ አመት ያህል እዛ አይቻለሁ። ሰው እንዴት እንትን እንደሚል እዛ ኢጋድ እንትም እዛ ላይ አይቻለሁ። አሁንም አልተታረቁ ማይቆምም ወደፊት ይቆ መጥፎ እንትው ፔሲሚስት አትበለኝ። እና ኢትዮጵያ ውስጥ ብዙ ነገር ነው ያለን ከሚገባ በላይ ጥሩ ጥሩ ነገሮች እየመጡ ነው። ነገር ግን ከዚህ እልክና የኔ ብቻ ከሚል መውጣት አለብን ወደ መሃል መምጣት አለብን። ዊን ዊን ጊቭ ኤንድ ቴክ መነጋገር ጠላትነት ማለማን ነው ዲዚ አሁን በየክል በየመናው እየተሰባሰበ መሰራ የሚሰብ ማን ማን ሊመታ ነው? ማንም ማንን አይመታበትም። ሁኔታው ሲብል ችግር ቢፈጠር ያ ያለው አይደል ሌላ ነው የሚለወጣው የበጫዋቻው ሜዳ ይቀየራል። 40 ጊዜ ተቀይሮ ያለ እንደ ሶማሊያ ዚያድ ባሬ ነው ሆነ ያለው። ስለዚህ ፕሊስ እንዲሁ ለመናገር ያህል ለእንትን ያህል እኛ ወታደር ሆነን ያገለገል ነው ከእንትን እንጠር አይደለም አሁን የምንናገረው የውትድርና እንትኑ ለኢትዮጵያ ይጠቅማል። እና ፖለቲከኞችም ህዝቡም እኮ አሁን በቀባው ሁሉም ፖለቲከኛ ሆኗል። በየግራ ቀኝ ሳውራ ነው የሚውለው። እከሌ እንዲህ አለ ለምን እከሌ እንዲህ አለ ሲሰነዝር እኮ ነው ሲነቅል ነው የሚውለው እንትን ሲል ነው። አንዱ አንዱን ሲያጠቁር ነው አንዱ አንዱን ሲጠላ ነው የሚውለው። ደግሞ ጥላቻ ነው የሚያመጣው። አንዱ አንዱን ብሔር እያነሳ የሚያንትን ከሆነ ያን በተራው ይልሃል እና ወደ ጥሩ አያምራንም። ስለዚህ እኔ የሆነ ነገር አሁን አንድ እኔ በዛሬ 10 ቀን አካባቢ ያየሁት ዴስቲኒ ኢትዮጵያ የሚል የሆነ አንድ ኢንጂኦ ነገር ነው። ቲዮሪው ሴናሪዮ ቪዲዮ ቢልድ ስላደረገ እሱ መፍትሄ ይሆናል አይደል? አትሊስት ግን በርካታ ሰዎች ቁጭ ብለው መነጋገር ቻሉ። አይቻቻ ይሳሳቃል እንትን ይላል። እንደሱ አይነት ሁኔታ እሱን ዱፕሊኬት ብናረገው በሀገር አቀፍ ደረጃ ማንም ጠላት የለም። ቆንጆ ነው ይሄ መደመር የሚል የጠቅላይ ሚኒስትሩ እንትን ያመጡት። ግን በዝርዝር ደግሞ ህዝቡ እንዲያውቀውም የሁሉም እንዲሆንም ጭምር መሳሳብ ሳይሆን መረዳዳት የሚሆንበትን ኢኔብሊንግ ሲቲዌሽን ቢፈጠር ሀገራችን ወደ ጥሩ እንትን ማትሄድበት ነገር የለም። ለዚህ ግን ሁሉም ደግሞ ግማሽ መንገድ መምጣት ከጥፋት ምንም አይገጥ ጥፋት ከመጣ የሚተርፍ ሰው አይኖርም።
የሚጠርፍ ሳይሆን አሁን የምናየው ካርታ አይደለም የሚኖረው ካርታ ይሄ ወረቀቱን አይደለም ዲሞግራፊኩ ሌላ ሁሉ ይለወጣል ሌላ ሌላ ሰው ነው ኔታውን የሚጫወተው ንግግር ሳይሆን ሙዚቃውን የሚጫወተው ጠመንጃ ጠመንጃ መናገር ሲጀምር መጥፎ ነው ማንንም አይሰማም እና ይሄን አርገን እንድናረግ ቀደም ጀነራል አበበና ጀነራል ካሳይ እንዳሉት ነው እግዚአብሔር ኢትዮጵያን ወደዚህ እንዲያመጣት ዜጎቿም ይሄን ይያዩ ጸሎት እንትን ምን አይደለም ያደርጉ ይቻላል ለምን አይቻለም እጅግ በጣም አመሰግናለሁ እንግዲህ የተከበራችሁ ተመልካቾቻችን ከብሔራዊ ውትድርና ጋር የተያዘው ውይይታችን የተከታተላችሁትን ይመስል ነበር እንግዶች እዚህ ድረስ መጣችሁ እንደ አይነቱ ውይይት ከኔ ጋር ስላረጋችሁ ዳግም እጅግ አርጌ አመሰግናለሁ ተመልካቾቻችን ሳምንት በሌላ ርዕሰ ጉዳይ እንገናኛለን ዘላለም ድርጅት ውይይቱን እየመረው አብራያችሁ ቆይታ አድርጌ ያለው እስከ ሳምንት መልካም ሳምንት ይሁንላችሁ ይህ ሰፊው ምህዳር ነው ሰፊው ምህዳር የኢትዮጵያውያን የፖለቲካ የማህበራዊ የኢኮኖሚ አመለካከቶች ያለምንም ክልከላ የሚስተናገድበት ፕሮግራም ነው ይህ ሰፊው ምህዳር ነው።